وانو تتك عمراش درجت كا ايتيوبيا بيرا بودن تجواج كا خوانو شملس بكا لغاري امباسادر نتول تفرار موال بخابتي غارمنت سري ميگنيا وانو تتك عمراش درجت بلتا ماكسانيو بسكايلايت خوتيل كا تجواجو غار ولاس روال درجتو با ايتيوبيا سپورتوست يميتا يو يه الباسات ترت تدراشنت واغانا ديزايلا يميتا يو چگروش لمكرف ودگو يا مقباتو تغل سوال درجتو كم يكار باچو مرتوش مكاكل لوددر لجمنا لليلوش مسكوش يميونو الباساتن يا مرتن دميگي تغل سوال كشملس بكا لغار ጋር ለሶስት አመት የአምባሳደርነት ውል የተፈራረመው ዋናው ትጥቅ አምራች ድርጅት የውጭ ምንዛሬ ለመቀነስ ትኩረት አድርጎ እየሰራ እንደሚገኝ የድርጅቱ ስራ አስኪያጅ የሆኑት አቶ ሀብተ ስላሴ ለአሻም ገልጸዋል። እንግዲህ ያገራችን የስፖርት ኢንደስትሪ ላይ አንዱ የትጥቅ አቅርቦት ነውና ይሄንን ምናልባት መረጃውን ከካስተሞስ ደብታየው ኦልሞስት የቢሊየን ብር አካባቢ የሚሆን የብዙ ኢምፖርት የሚደረጉ የስፖርት አልባሳቶች አሉ። ሰው የኛ ዋናው ፎከሳችን እነዚህ ወደ ሀገር ውስጥ የሚገቡትን አልባሳቶችን በሀገር ውስጥ በመተካት በዛው ውስጥ ደግሞ አንደኛ በዋጋ ተደራሽ በመሆን በዋጋና በሰው ባለበት አካባቢ ተደራሽ በመሆን ተመጣጣኝ ዋጋ በማቅረብ ምርታችንን እንግዲህ ለማህበረሰባችን በተመጣጣኝ ዋጋ ያቀርበን ስፖርቱን የበለጠ ወጣቶች ታዳጊዎች እንዲሁም ፕሮፌሽናል ሊግ ላይ ያሉ ሰዎች እንዲወዱት ማስደረግ ነው። ሶ ይሄ ከዚህ በላይ ደግሞ ምንድነው እናደርገው በቀጣይነት የውጭ ምርቶችን በሀገር ውስጥ መመተካት ብቻ ሳይሆን በቀጣይ ደግሞ የፎሬን ካረንሲ ማምጣትም ጉዳይ ነው ያለብን። ከሀገርም ወጥተን ሌሎች ሀገሮች ላይ ምርቶቻችንን እንሸጣለን። እዛ ላይ እንግዲህ የተለያየ አይነት ፉክክር ይኖረናል ማለት ነው። እንደ ሀገር ብቻ አይደለም እናደርገው ገብቷል አለ ከሌሎች ሀገሮች የሚመጡ ፕሮዳክቶች ከኤዥያ ከአውሮፓ ከዚህ ከሌሎች ከግብጽ የሚመጡ ፕሮዳክቶችም አሉ። ከነሱ ጋር እንግዲህ ምርታችን ተፎካክሮ የውጭ ምንዛሬ የማምጣት ግብ ነው እንግዲህ ያስነው ማለት ነው። ዋናው ትጥቅ አምራች ድርጅት በአፍሪካ መድረክ ምርቱን ያቀርብ የሚገኝ ሲሆን ከተለያዩ ሀገራት የሚመጡ አልባሳት ጋር የሚፎካከር ምርት ለማቅረብ እንደሚሰሩ ማስተዋውቀዋል። አፍሪካ ሀገሮች ላይ እንግዲህ እየሰራንባቸው ያሉ ሀገሮች አሉ። ሩዋንዳ፣ ዩጋንዳ፣ ጋና ላይ በቀጣይነት እንደውም ይሄንን ደግሞ በደንብ አስፈተን ለመሄድ ደግሞ ስራ እየሰራን ነው። እንግዲህ እዚህ ላይ ለመስራት እንግዲህ መጀመሪያው ቤዛችንን አድርገን እየሰራን ያለ ነው ከማርኬቲንግ ውጪ የማኒፋክቸሪንግ ቤዛችንን ማስፋት ነው። ምክንያቱም እንደ ፕሮዳክት ልንወዳደር የምንችለው ጥራት ያለው ተመጣጣኝ ዋጋ በማምረት ለአፍሪካ ሀገር በመላክ ነው። ምክንያቱም ትልቁ ዴስቲኔሽናችን እዛ ይሆን እንጂ አሁን ደግሞ ምናልባት ማይታው ከሆነ ሰሜን አሜሪካ ላይ የሚካሄዱ ድድሮች አብዛኛው ኢቭን ኤልኤስታር አሁን ያሁኑ ዋንጫ የበሉት የኢትዮጵያን ምርት እያደረጉ ነው። እና አንዳንዴ ካሰብነበት ማርኬት ውጪ ሌሎች እንግዲህ ሰሜን አሜሪካ ላይ ፕሮዳክታችንም ተቀባይነት አግኝቷል። ይሄ ማለት እንግዲህ ከቻይና ከፓኪስታን ከባንግላዴሽ የሚመጡ ፕሮዳክቶች ጋር እየተፎካከረ ነው ፕሮዳክታችን ብለን እናስባለን። ስለዚህ ይሄን በቀጣይነት ለማስቀድ በደንብ ምርታማነታችን ላይ እንሰራለን። አዲስ ፕሪሚየር ሊጉን ከተቀላቀሉ ክለቦች ጋር እየሰራ የሚገኘው ዋናው በሌሎች የአማተር ቡድኖች ላይ በሰፊው እየተንቀሳቀሱ እንደሚገኙ አቶ ሀብተ ስላሴ ይገልጻሉ። አሁን ለምሳሌ በሁለት ነገር ነው። አንደኛው የፕሪሚየር ሊግ ክለቦች ላይ የሚሰሩ አሉ በቀጣይነት የሚገቡ ሻሸመኔ ሌሎችም አሁን በዚህ በሚዲያም አልገልጸለህ ወደ 3 ክለቦችን ኦሬዲ ከኛ ጋር እየሰሩ ይገኛሉ። በቀጣይነት እንግዲህ እንደዚሁ እንትን እናረጋለን አናውንስ ወይንም ሙቅና እንሰጣቸዋለን። ያን ካደረገን በኋላ እንግዲህ ሌሎች ደግሞ የአማተር አሉ። ሁልጊዜ ሰዎች አካል ብቃት እንቅስቃሴው መጠበቅ ይፈልጋሉ። አካል ብቃት እንቅስቃሴው ሲጠብቁ ደግሞ የስፖርት አልባሳት አንዱ መሰረታዊ ነገር ነውና እሱ ላይ በደንብ አድርገን እንሰራለን። እንዲሁም ደግሞ የጤና ቡድኖች፣ አካዳሚዎች፣ ትምህርት ቤቶች እነዚህም በሙሉ ደግሞ በቀጣይነት ምን ሰራባቸው የኛ ማርኬት ኤሪያዎቻችን ናቸው ማለት ነው።